ሰላም ሰላም ልጅ ባያ ነኝ። በዚህኛው ቪዲዮ የምናየው ለስኬችር ፕሮጀክታችን የሚሆኑ ፎቶዎችን፣ ሳውንድ ኢፌክቶችን፣ ፎንቶችን እንዴት በቀላሉ ከሌላ አፖች ላይ ኢምፖርት ማድረግ እንደምንችል ነው። ይህን የምንጠቀመው ይህን ለመጠቀም የሚረዳን ኤስ ፋይል ማኔጀር የሚባል አለ። እሱን ከፕሌይ ስቶር ወር ከሌላም ቦታ ዳውንሎድ አድርገን ኢንስታል እናደርጋለን። በመቀጠል የአፖችን ባካፕ ፋይል ኦር የተቀበልነው ፋይል ወዳለበት እንሄዳለን። የኤስ ፋይል ማኔጀሩን ከፍተዋለን። ይህን ነገር ታውቁ እንደሆነ አላውቅም፣ ብቻ ምናልባት ለማያውቁት ይሆናል ብዬ ነው ያዘጋጀሁት። ከሌሎች አፖች ላይ ፋይሎችን እንዴት ባካፕ ኢምፖርት እንደምናደርግ ነው። ስለዚህ እኔ በዜንደር የተቀበልኩት አፖች አሉ። ሰው ከነዚህ ውስጥ ኢሜጆችን እና ሳውንዶችን ማግኘት እንችላለን። ለምሳሌ እዚህ ውስጥ አሁን ብንገባ ቪው አፕሊኬሽን እንላለን። ዘን አሴስት ላይ እንገባለን። ይሄ ፎንት የለውም፣ ሙዚቃው ያለው ሪስ እዚህ ጋር ሪስ የሚለው ላይ ሪሶርስ ማለት ነው። ሶርስ ውስጥ እዚህ ሮው የሚለው ውስጥ ጌሙ ላይ ያሉትን ሙሉ ሳውንዶችን እናገኛለን። ኤንድ ድሮወብል በሚለው ላይ ደግሞ አንዳንድ አይኮኖችን ኢሜጆችን ማየት እንችላለን። ይሄ አሁን ዛፉ ነው፣ አፑን ስላዩት ነው። ይሄ የአፑ የዛፉ ግማሽ ነው። ይሄ ሄሊኮፕተሮች አሉ፣ ቦምብ አለ። ከላይ ድሮፕ የሚሆነው ቦምብ ነው። እንደገና ቡሌት የሚል ፈልጌ ነበረ። ቡሌት ከዛ እዚህ ጋር በተኖች ደግሞ አሉ፣ የምንመርጣቸው የሚነኩ ናቸው እዛ አፑ ላይ ማለት ነው። ሰው እነሱንም ወስደን ለራሳችን መጠቀም እንችላለን። ለምሳሌ አሁን ይሄንን ኢዚ ዌይ የምንጠቀም ከሆነ እዚህ ጋር ኮፒ እንላታለን። ካልሆነ ሌላ መንገድ ደግሞ እዚች ጋር የምትታይ ክብ ነገር አለች፣ እሷን እነካና ከዛ ይሄን ወደዚህ እናደርጋለን። ሆም የሚለውን እንነካለን። ከዛ ማስቀመጥ የምፈልገው ኢንተርናል ላይ ከሆነ ኢንተርናል፣ ካልሆነ ደግሞ ስቶሬጅ ኤክስተርናል ስቶሬጅ ላይ ወይም ሜሞሪ ካርድ ላይ እናስቀምጥና አዲስ ፎልደር ክሬት እናደርግ። አይፒ አፕ ብለን ክሬት እና ስናደርግ መጥቷል ይኸው አፕ። ዘን እዚህ ውስጥም አይኤምጂ ብለን ፎልደር ክሬት እናደርግ እና ፔስት እንበል። ከዛ እችን ብቻ ድራግ አድርገን እዚህ ጋር የኮምፕሬሽን የምትለዋን እነካለን። ከዛ እዚህ ጋር የምንፈልጋቸውን እየከፈትን እያየን በእንደዚህ መልኩ ኮፒ እያደረግን እንወስዳለን። ከዛ ስኬት ነው እዚህ ውስጥም አለ ኢሜጅ ማለት ነው። ዘንድ ሳውንዶች አሉ እዚህ ጋር። ይሄንን ደግሞ በእንደዚህ መልኩ ኮፒ አድርገን እቺን ድራግ አድርገን የመጀመሪያው ክሊክ እናደርጋለን። ከዛ አፕ የሚለውን ነክተን እዚህ ደግሞ ለሳውንድ ለብቻ ሳውንድ የሚል ፎልደር ክሬት እናደርግና ፔስት እናደርጋለን። የኢሜጁን ከጨረስን በኋላ ሳውንዱን እያመጣን እናስገባለን ማለት ነው። ከዛ ከሌላ አፕ ደግሞ ለማምጣት ስንፈልግ ለምሳሌ ፎንት ካላቸው አፖች መካከል ላይን አፕ
ያለው ይመስለኛል። ፎንት እንዴት ነው የምናመጣው የሚለውን ለማየት ያክል ብዬ ነው። የስ ፎንት አለው። ስለዚህ እነዚህን ፎንቶች ኮፒ አድርገን እንመጣና እዚህ ጋር አሁንም ደግሞ ለፎንት የሚሆን ፎንት ብለን ክሬት እናደርግና እዛ ውስጥ ፔስት እናደርጋለን ማለት ነው። ሶ እንደዚህ እያደረግን ሪሶርስ ማግኘት እንችላለን ማለት ነው። ቪዲዮ ከተመቻችሁ ላይክ አድርጉለት፣ ሰብስክራይብ አድርጉ፣ ሼር አድርጉት ለሌሎች እንዲደርስ። አመሰግናለሁ። ባባይ